ይህ የኢትዮጵያ ቴሌቪዥን ነው። ጤና ይስጥልን። ዛሬ ምሽት በኢቲቪ አመሻሽ የህዝብ ቁጥሯ እየጨመረ ያለችውና የባህር በር አልባው ሀገር ኢትዮጵያ በኢኮኖሚው ላይ እየተፈጠረ ያለው ጫና ምን ይመስላል ስንል እንጠይቃለን። በሌላኛው ርዕሰ ጉዳያችን ከዘመናዊ የኢትዮጵያ ታሪክ ጋር የሚቆራኘው የኢትዮጵያ ሰራዊት ታሪክ 116 ዓመታትን አስቆጥሯል። በኢቲቪ ማህደር ከቀናት በፊት በአሜሪካ ብሔራዊ ሳይንስ ሽልማትን ከፕሬዚደንት ጆ ባይደን ስለተረከቡት ትውልደ ኢትዮጵያዊው ፕሮፌሰር ገቢሳ ጀታ የምንላችሁ ይኖረናል። በኢቲቪ አመሻሽ በሚኖረን ቆይታ በአዲስ አበባ በተለያዩ ስያሜዎች ስለሚታወቁ አካባቢዎች የምንላችሁንም ይላል። የማውቁስ ሲሆኑ ግን ዝግንን ይላቸዋል። ስፖርት፣ ኪነ ጥበብ፣ የማህበራዊ ሚዲያ ቅኝትና ሌሎችም ወቅታዊ መረጃዎችን አካተው አንተነ ደግፈና መቅደላይ ደረጃ ይጠብቋችኋል። እስከ ምሽቱ 3 ሰዓት አብራችሁን ቆዩ። ተራስልኝ እንደምን ሰንብታችኋል? እንደምን አመሽታችኋል? በሳምንቱ የተከናወኑ ቀልብን የሳቡ ጉዳዮችን ከለታዊና ወቅታዊ መረጃዎች ጋር ከተጠባቂዎች ጋር አጣምረን ኖይ ቲቪ አመሻሻችን በመጀመሪያው ምዕራፍ ጀምሯል። ለሚቀጥሉት 180 ደቂቃዎች ያህል በአገር አቀፍና በዓለም አቀፍ ደረጃ የተከናወኑ አበይት ክንውኖችን በኢቲቪ አመሻሽ እንዳስሳለን። አንተነ ደግፌና መቅደላይ ደረጀ ኢቲቪ አመሻሽን እየመራን አብረናችሁን ቆያለን። በሶስት ምራፎች ተከፋፈለ ኢቲቪ አመሻሻችን እስከ አንድ ሰዓት ድረስ በሚኖረን ቆይታ ሳምንታዊ ዋና ዋና ሁነቶችን እናነሳለን። ማህበራዊ ትስስር ገጾች መነጋገር የሆኑ ጉዳዮች፣ የቴክኖሎጂና ሌሎችን ዜናዎችና መረጃዎችን አካተን ወደ እናንተ እናደርሳለን። በቅድሚያ ግን አጫጭር ዜናዎችን እናስቀድማለን። ሪሳል ኦፒዮ ተጠብቃችኋለች። ከኛ ጋር መልሰን እንገናኛለን። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አመሻችሁ። ከዜናዎቹ ጋር ሪሳሎ ፒዮነኝ፣ አብራችሁን ቆዩ። ዘንድሮ ተጨማሪ 9 ሚሊዮን ኩንታል የአፈር ማዳበሪያ እንደሚገዛ የግብርና ሚኒስቴር አስታወቀ። የመር የመስኖና የበልግ ወቅቶች ለግብርና ልማት የሚውል 23 ሚሊዮን ኩንታል የአፈር ማዳበሪያ በ2016 በጀት ዓመት እንደሚገዛ የግብርና ሚኒስትሩ ዶክተር ግርማ አመንቴ ገልጿል። ከዚህ ውስጥም 13 ሚሊዮን ኩንታል የሚሆነው ወደ አገር ውስጥ መግባቱንም ዶክተር ግርማ ተናግሯል። የግብርና ዘርፍ የ2016 በጀት ዓመት እቅድና የመጀመሪያ ሩብ ዓመት የስራ አፈጻጸም ቀርቦም በግብርና ጉዳዮች ቋሚ ኮሚቴ አባላት ተገምግሟል። የምክር ቤት አባላቱ በግብርና ግብዓት አቅርቦት፣ በስንዴ ልማት፣ በህብረት ስራ ማብራት ስራዎች፣ በቡና ምርት፣ በአፈር ሀብት ልማትና በሌሎች ጉዳዮች ጥያቄዎችን አንስተው የሚኒስቴሩ ተጠሪ ተቋማት አመራሮች ምላሽ ሰጥተውባቸዋል። የቋሚ ኮሚቴው ሰብሳቢ አቶ ሰለሞን ላሌ የማዳበሪያ አቅርቦት፣ የመስኖ ልማት ስራዎች፣ የግብርና መካናይዜሽን፣ የአረንጓዴ ልማት ስራዎች በጥንካሬ እንደሚገለጹ ጠቁሟል። በግብዓት ስርጭት፣ የምግብ ዋስትናን የማረጋጋት፣ የዋጋ መረጋጋት ስራዎች ላይ ግን በቀጣይ በትኩረት መሰራት እንደሚገባ ነው ያሳሰቡት። በአሳለፍነው የክረምት በጎ ፍቃድ አገልግሎት በአገር አቀፍ ደረጃ ከ21 ሚሊዮን በላይ ወጣቶች መሳተፋቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። የ2015 ዓ ም የክረምት ወራት የወጣቶች የበጎ ፍቃድ አገልግሎት ማጠቃለያ መርሃ ግብር በጎነት ለኢትዮጵያ ከፍታ 2 በሚል መሪ ሀሳብ እየተካሄደ ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ዴታ ሙና አህመድ በዚሁ ጊዜ እንደገለጹት በክረምት በጎ ፍቃድ አገልግሎት 21 ሚሊዮን 569 ሺህ ወጣቶች ተሳትፈዋል። እነዚህ በጎ ፍቃደኞች በአገር አቀፍ ደረጃ በ13 የትምህርት መስኮች ተሰማርተው ከ17 ቢሊዮን ብር በላይ የሚገመት አገልግሎቶች ለሕዝቡ መስጠታቸውንም ነው የገለጹት።
በመሬት ሀብት አስተዳደር ላይ የሚስተዋሉ ብልሹ አሰራሮችን ለማስቆም ቅንጅታዊ አሰራርን ማስፋት እንደሚገባ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ኮሚሽኑ በመሬት ዘርፍ የሚስተዋሉ የሙስናና ብልሹ አሰራሮችን መከላከል ላይ ትኩረት ያደረገ ውይይት ከባለድርሻ አካላት ጋር እያካሄደ ነው። የፌዴራል የስነ ምግባርና ጸረ ሙስና ምክትል ኮሚሽነር ወዶ አጦ በዚህ ጊዜ እንደገለጹት ሙስና የሀገርን ሰላምና ልማት ያደናቀፈ የሚገኝ ወንጀል ነው ብለዋል። የሙስና ወንጀል እንቅስቃሴን በመታገል የህዝብ ሀብት ለሀገር ልማት እንዲውል ለማድረግ የአመራሩን ፖለቲካዊ ቁርጠኝነት እንደሚጠይቅም ገልጸዋል። ሙስናን የመታገል እንቅስቃሴን በማስፋት ግልጽነትና ተጠያቂነት እንዲሰፍን ቀጣይነት ያለው ስራ መስራት እንደሚያስፈልግም አስገንዝበዋል። ስሎቫኪያ ለዩክሬን ስትሰጥ የነበረውን ወታደራዊ እርዳታ ማቆሟን አስታወቀች። ከፈረንጆቹ 22 የካቲት ጀምሮ ስሎቫኪያ ለዩክሬን የጦር መሳሪያ ድጋፍ ስታደርግ ቆይታለች። ድንበሯንም ለስደተኞች ክፍት አድርጋ ነበር። የዩክሬን ጦርነት የኛ አይደለም ያሉት አዲሱ የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ ከእንግዲህ በጦርነቱ ውስጥ ምንም አይነት አስተዋጽኦ አይኖረንም ብለዋል። ለችግሩ መፍትሄ የተኩስ አቁም ነው ያሉት ጠቅላይ ሚኒስትሩ የአውሮፓ ህብረት የጦር መሳሪያ ከማቅረብ ተግባሩ እንዲታቀብ ነው ጥሪ ያቀረቡት። ዘገባው የዩሮ ኒውስ ነው። የተወደዳችሁ ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። አሁንም መልካም ጊዜ። ከአጫጭር ጉዳዮች ኢቲቪ አመሻሽ ተመልሰናል። አሁን ደግሞ በሳምንቱ የነበሩ ዋና ዋና ሁነቶችን የምንቀኝበት ሰዓት ላይ እንገኛለን። አዎ፣ በጣም በርካታ ሁነቶች በሳምንቱ አሉ። ነገር ግን ደግሞ የተመራረጡ ጉዳዮችን ወደ እናንተ እናደርሳለን። የመጀመሪያው በትላንትናው ዕለት የተከበረው የመከላከያ ቀን ነው። መከላከያ እንግዲህ በመደበኛ መልኩ ከተደራጀ 116 ዓመት አስቆጥሯል። በ1900 በአጼ ምኒልክ ዘመነ መንግስት ጥቅምት 15 ላይ ነው የተመሰረተው። እንግዲህ ከ2015 ጀምሮ ደግሞ በአዋጅ በተሻሻለው መሰረት የምስረታው በዓል መከበር አለበት በሚል በጥቅምት 15 የመከላከያ ቀን ሆኖ ባያችሁት መልኩ በተለያዩ ትርኢቶች ማጠቃለያው ነው ብንለው የሚሻለው አይደለ? በሳምንት ጀምሮ የተለያዩ ዝግጅቶች ሲካሄዱ ነበረ። በትላንትናው ዕለት ግን በደመቀ መልኩ በመስቀል አደባባይ የመከላከያ ቀን ተከብሯል። እንግዲህ ሀገርን ለሚያስቀድም መከላከያ ሰራዊት ክብር ይገባል እንላለን። አዎ፣ ሌላኛው በሳምንቱ የነበረው ሁነት ደግሞ የዚህ የዓለም አቀፍ የስታርታፕ ሽልማት የአፍሪካ ጉባኤ ነው። ለሁለት ቀናት ከ30 የአፍሪካ ሀገራት የተውጣጡ ከ300 በላይ ተወዳዳሪዎች ሲሳተፉበት ዓለም አቀፍ የስታርታፕ ሽልማት አፍሪካ ጉባኤ ትላንት ምሽት በወዳጅነት አደባባይ ለ15 አሸናፊዎች እውቅና በመስጠት ነው የተጠናቀም። ይህ ውድድር በአፍሪካ ሲካሄድ እንግዲህ ለሁለተኛ ጊዜ ሲሆን ዓለም አቀፍ ዳኞች ውድድሩንም ዳኝተው ነበረ። የስራና ክህሎት ሚኒስትር ሙፈሪያት ካሚል መጪው ጊዜ አፍሪካ እንዲሆን የእናንተ አስተዋጽኦ ከፍተኛ በመሆኑም በአፍሪካ ባሉ ምቹ ያልሆኑ አሰራሮችና ቢሮክራሲዎች ተስፋ ሳትቆርጡ መታገልና ማሸነፍ አለባችሁ ብሏል። አሸናፊዎች በቀጣይ በዓለም አቀፍ ደረጃ በሚደረገው የዓለም ስታርታፕ ውድድር ላይ ይሳተፋሉ። አዎ፣ የስራና ክህሎት ሚኒስቴርና የኢኖቬሽንና ቴክኖሎጂ ሚኒስቴር በጋራ ሆነው ያዘጋጁት ሁነት ነበረ። ሌላኛው የሳምንቱ ክስተት ደግሞ በአማራ ክልል በተለያዩ አካባቢዎች የሰላምና ጸጥታ ሁኔታው አሳሳቢ እንደነበረ ይታወቃል። አሁን ላይ ግን እየተሻሻለ መምጣቱንና ተጥሎም የነበረው የሰዓት የእንቅስቃሴ ሰዓት እላፊ ገደብን መሻሻሉን እንደዚሁ የክልሉ ኮሚኒኬሽን ጉዳዮች ቢሮ ይፋ አድርጓል። የአስቸኳይ ጊዜ ጠቅላይ መምሪያ እዙም በክልሉ ሰላም ለማስፈን የተደረጉ ተግባራትን በመገምገም አቅጣጫዎችን ስለማስቀመጡ እንደዚሁ በዚህ ሳምንት ከተሰሙ ጉዳዮች ነው። በአሁኑ ሰዓትም ከአንዳንድ ዋና ዋና ከመስመር ራቅ ወዳሉ ካሉ አካባቢዎች በስተቀር የተለመደው እንቅስቃሴ ስለመጀመሩም ነው መረጃዎች የሚያሳዩት። ሌላኛው በዚህ ሳምንት የነበረው ትልቅ ጉዳይ የአፍሪካ ሴቶች ጉባኤ ነው። ሰባተኛው የአፍሪካ ሴቶች ጉባኤ በአዲስ አበባ ተካሂዷል። ጉባኤው የሴቶችና ልጃገረዶች በአፍሪካ ልማት አጀንዳ ውስጥ ኢኮኖሚያዊና ማህበራዊ እንደዚሁም ፖለቲካዊ ተሳትፎን መገምገም ላይ ያተኮረ ነበረ።
የአፍሪካ ሴቶች ጉባኤ በየአመቱ ይካሄዳል። የዘንድሮ ለሰባተኛ ጊዜ ነበር የተካሄደው። በሳምንቱ ከተከሰቱ አበይት ጉዳዮች ወይም ዋነኛው ጉዳይ እንደሆነው በትንታኔ የምንዳስስበት ሰዓት ላይ ነው የምንገኘው። በሳምንት ከተከናወኑ ጉዳዮች አንዱ ቀደም ሲል መቅደላዊት ማንስተዋለች የመከላከያ ቀን መከበር ነበር። በዚሁ ላይ ሪፖርተራችን አሸናፊ እንዳለ ያሰናዳዋል። ሀገርና ህዝብ የመጠበቅ ኃላፊነታቸውን ለመወጣት ህይወታቸውን ለመገበር ደማቸውን ሺጊዜ ለማፍሰስ ሰርክ በዝማሪያቸው ለሚገልጹትና በልባቸው ማተብ ላኖሩት ቃል ታምነዋል። ሀገር ስትፈተን ደጀን ሆነው ሉዓላዊነቷን አስከብረው ከቃል በላይ ተግባራቸው ተገልጿል። የኢትዮጵያ መከላከያ ሰራዊት አባላት ሸመከታልንና ዋጋምን ከፍለ ሀገር ህይወታችን ዘውተን እነዚህን ለሀገራቸው ደማቸውን ለማፍሰስ የማይራሩ ቆራጦችን ያፈራውና በጦር ሜዳ ውጊያ ጀግንነቱና አልበገሬነቱ የተመሰከረው የኢትዮጵያ መከላከያ ሰራዊት ጊዜና ዘመኑን እየዋጀ 116ኛ ዓመቱ ላይ ደርሷል። በክብረ በዓሉ ላይ የፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድን ጨምሮ ሌሎችም ከፍተኛ ባለስልጣናትና የተለያዩ የአፍሪካ ሀገራት የጦር አመራሮች ታድመዋል። መከላከያ ሰራዊት ለሰላም የሚተጋነው ያሉት ጠቅላይ ሚኒስትር አብይ አህመድ ዋነኛ ዓላማውም ሰላምን ማስፈን መሆኑን አረጋግጠዋል። መከላከያ ያለን ሰላም እንዳይደፈርስ የሚጠብቅ፣ የጠፋን ሰላም ለማምጣት የሚተጋ፣ የመጣን ሰላም ለማጽናት የሚሰራ ዋነኛ ዓላማው ሰላምን ማስፈንና የሀገር ብልጽግናን ባልተቋረጠ መንገድ እውን ማድረግ ብቻ ነው። ከፖለቲካ ውግንና የነጻና በኢትዮጵያ አንድነት የማይደራደር ሰራዊት ለመገንባት የተለያዩ ስራዎች ስለመሰራታቸውም ተናግረዋል። የሰላም ምልክት የሆነው መከላከያ የልማት ምልክትም ሆኖ እንዲቀጥል ባለፉት ጥቂት ዓመታት ጠንካራ ሪፎርም አካሂደናል። የሪፎርም ዋና ዋና ምሰሶዎች አንደኛ አስተሳሰብ ነው። በኢትዮጵያ አንድነት የሚያምን ከየትኛውም የፖለቲካል ፓርቲ ውግንና ነጻ የሆነ የብልጽግና ሳይሆን የኢትዮጵያ መከላከያ ሰራዊት የሆነ በአስተሳሰቡ ሀገሩን የሚወድ ሉዓላዊነቱን የሚያስከብር ለመላው አፍሪካ ኩራትና የሰላም ምንጭና ጠባቂ የሆነ የሀገር መከላከያ ለመገንባት ሰፋፊ ስራዎች ተከውነዋል። ሰራዊቱን በጎጥ ለመከፋፈል የሚደረገው ጥረት ለሽንፈት የሚቀርብ ማወናበጃ ነው ሲሉ የጠቅላይ ሚኒስትሩን ሐሳብ ያጠናክሩት ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሰራዊቱ በኢትዮጵያዊነቱ የጸና ነው ብለዋል። የሰራዊታችንን ዝግጁነት አዳብረን አዘምነንና የማድረግ አቅሙን አሳድገን ከውጭ የሚመጣን የጸጥታ ስጋት ዲተር የማድረግ ተልኳችን እየተወጣን ነው። የምድር፣ የአየር፣ የባህርና የሳይበር ኃይላችንን ለዘመኑ በሚመጥኑና በሀገራችን ላይ ሊቃጣ የሚችልን ጥቃት በሚያስቀር ጥቃት ከተሰነዘረን በአጭር ጊዜና በአነስተኛ ኪሳራ መመከት በሚያስችል ቁመና እየገነባን አስተማማኝ ደረጃ ላይ እንገኛለን። ሰራዊቱ ከውጭ የሚቃጣ ጥቃትን ለመመከት የሚያስችል ቁመና ላይ መሆኑንም አረጋግጠዋል። ጠላቶቻችን ሰራዊታችንን በጦር ሜዳ ውጊያ አሸንፈው አገር የመበታተን ፍላጎታቸውን ማሳካት እንደማይችሉ ስለተገነዘቡ ይህንን ጀግና ሰራዊት በማንኳሰስ ገጽታውን የማጠልሸትና የማጠልሸት ዘመቻ እያካሄዱበት ይገኛሉ። በኢትዮጵያዊነቱ የጸናውንና መቼም ቢሆን ከኢትዮጵያዊነት ከፍታው የማይወርደውን የሰራዊት አመራርና አባል ወደ መንደርተኝነት ሊያወርዱትና በጎጥ ሊከፋፍሉት ይጥራሉ። ነገር ግን በተደጋጋሚ እንደተናገርነው ይህ የጠላቶቻችን ሙከራ መቼውንም ቢሆን እንዳይሳካና ቅየት ሆኖ እንዲቀር የሚያደርግ ውስጣዊ ዶክትሪን ስላለን ሰራዊታችን ጥንካሬ እንደተጠበቀ የሚቀጥል ይሆናል። የቀድሞ የጦር ሚኒስቴር የአሁኑ የኢትዮጵያ መከላከያ ሰራዊት የተቋቋመው በዳግማዊ ምኒልክ በ1900 ዓመተ ምህረት ነበር።
እንቀጥላለን ተመልካቾች ኢቲቪ አመሻሽን እየተከታተላችሁ ስላላችሁ ጅጋር ገና አመሰግናለን አሁን ደግሞ በማህበራዊ ሚዲያ የተላለፉ ጉዳዮች ምንድናቸው ብለን ወደምንቃኝበት ሰዓታችን ነው የምናልፈው ባልደረባችን ሰለሞን ከበደ የሳምንቱ መነጋገሪያ ጉዳዮች ነግረን ሲገኛል እንደምን አመሸ እንደምናላችሁ አላን ምን ምን ጉዳዮች አሉ እንግዲህ በርከት ያሉ ጉዳዮች በሳምንቱ መነጋገሪያ ነበሩ ከነሱ መካከል ልናስቀድም የወደድነው የፕሮፌሰር ገቢሳይ ጄታን አውቀና ነው እንግዲህ ፕሮፌሰሩን ከዚህ ቀደምም በተለያየ ምርምር ስራዎቻቸው እናውቃቻለን በተለይም የማሽላን እንግዲህ ድርቅን እንደዚሁም ደግሞ አረምን መቋቋም እንዲችል አድርገው ከሳሃራ በታች ባሉ አፍሪካ ሀገራት በተለይም ወደ 500 ሚሊዮን የሚጠጉ አርሶ አደሮችን መጥቀም የቻሉበት ምርምር ስራ እናስተውሳለን አሁን ላይ እንግዲህ ከፕሬዝዳንት ጆ ባይደን አሜሪካ የሳይንስና ቴክኖሎጂ ያመቱን ሽልማት ተቀብለዋል በዚህም እንግዲህ በርካቶች ደስታቸውን ሲገልጹና በማህበራዊ ትስስር ገጻቸው ሲያጋሩ ተመልክተናል እንደማንኛውም ኢትዮጵያዊ እንግዲህ በችግር ውስጥ ተመረው ያለፉናቸው ፕሮፌሰር ገቢሳይ ጄታና ከዚህ ጋር በተያያዘም ከዚህ በፊት ዶክመንተሪዎችን እንደዚህ የሚመሳሰሉ ጉዳዮችን ስንመለከት ነበር እንደው ትምህርት ቤት ለመግባት ሳይቀር ተቸግረው እንደነበረ ሲናገሩ ሰምታናቸው እናውቃለንና አሁን ላይ እንግዲህ ዓለም አቀፍ የሆኑ ምርምር ስራዎችን በማበረከት ከዚህ ቀደም ባራክ ኦባማም እንደዚሁ የሳይንስና ቴክኖሎጂ የአፍሪካ ልዑክ መሪ አድርገው መርጠዋቸው ነበር የተባበሩ መንግስታት ከዚህ ቀደም ጻፊ የነበሩት ባንኪሙንም አማካሪ አድርገው ሾሟቸው እንደነበር እናስተውሳለን እንግዲህ እየሰሩት ያለው ስራ በርካታ አፍሪካውያንን እየጠቀመ ያለ ነው በአሜሪካም እንደዚሁ ይህ የማሽላ በተለይ ማሽላ ላይ የሰሩት ምርምር በሰፊው ጥቅም ላይ ይዋል ያለና ምርትን ያሳደገ እንደዚሁም ደግሞ በተለይ ደሃገራትን መጣኔ ሀብታቸውን ሳይቀር ያጎለበተ እንደሆነ ይነገራል ከዚህ ጋር ተያይዞ ከዚህ በፊት የዓለም የምግብ ሽልማትን 2009 ላይ ተሸልመው ነበር አሁን ላይ ደግሞ ይሄንን ዕውቅና አግኝቷል በርካቶች በማህበራዊ ሚዲያ በሰፊው ሲጋሩት ተመልክተናል እኛም እንግዲህ ወደዚህ ዘኖ ልንመጣው ወደድን እኛም ደግሞ ወደ በኋላ ላይ በኢቲቪ ማህደር ተነከራችን ወደ ተመልካቾች እናደርሳለን ከወዲሁ ጠብቁን ለማለት ነው በትክክል ማህበራዊ ሚዲያውንም በዛው ልክ ተቆጣጥሮት ነበር ማለት እንችላለን ወደ ቀጣዩ ጉዳይ እንለፍ እንግዲህ አሁን ላይ አርቲፊሻል ኢንተለጀንስ ወይም ሰው ሰራሽ አስተውሎት ብዙ ስራዎችን እየሰራ እየተመረከተን እንገኛለንና ኢትዮጵያ ውስጥ የተለያዩ አባባሎች አሉ አይደለ ነገሮችን ምንገልጽባቸው አባባል አንታማ እና እነዛን አባባሎች ወደ ምስል መቀየር ተችሏል ከሰሞኑና ምንድነው የሚደረገው ምስሉን የሚገልጸውን ጽሑፍ ያስገቡለታል ያንን ወደ ፎቶ ይቀይረዋል ማለት ነው ሰው ሰራሽ አስተውሎቱ ለምሳሌ አሁን ምን መለከተው እንግዲህ ለተቀማጭ ሰማይ ቅርቡ ነው ይባላል አይደለ ያንን በምስል ሲገልጹት ነው እዚህ ጋር ደግሞ 50 ሎሚ ለአንድ ሰው ሸክሙ ለአንድ ሰው ደግሞ ለ50 ሰው ደግሞ ጌጡ ነው ይባላልና ይሄንንም በዛ አይነት የገለጹበት መንገድ ነው የተመለከተው ያብራም በሳያስር በትክክል ድርቢያብራም በሳያስርም እንደዚሁ የሚገርመው ነገር ይሄንን የሚገልጽ ጽሑፍ ብቻ ነው ለዛፍ ላይ ወጣ በትክክል አንተ ያልተቻለ እና እነዚህ ምስሎች በሰፋት ሲጋሩ ተመልክተናል ጽሑፉን ነው ይሄንን ለምሳሌ ለተቀማጭ ሰማይ ቅርቡ ነው የሚባለውን ይሄንን ሰፋ ባለ ጽሑፍ መግለጽ ነው ከዛ በኋላ ግን ሰው ሰራሽ አስተውሎቱ ወይም አርቲፊሻል ኢንተለጀንስ እንግዲህ ወደ ምስል ቀይሮ ያቀርባል ከዚህ ሌሎችም እንግዲህ ተመልካቾች ተመልክተውታል በተለይም በፌስቡክ ላይ ምስሎቹን ተመልክተዋል ብዬ ገምታለሁ አዎ ላማን ላይ በሰማይ ወተቷንም ላይ እንደዚህ መሳሰሉ በርከት ያሉ እንትኖች በገላጭ ሆኖ አንተ እንግዲህ ያው እንደተመለከትክ እየገመትካቸው ነውና ትራንስፈር ግን ላማለኝ በሰማይ ወተቷል እንዴት ልገልጽ ይችላል በታስባል እስከባናን ያለና አይደለም አንተ በጣም አተረርተኳል እንዴ እኔ በጣም ግልጽ ናቸው ፎቶዎቹ በጣም ገላጭ ናቸው በትክክል ይመስላሉ እንትናቸው የመዝገበ ስዕሎች መዝገበ ኦይል ፔንቲንግ የሚሰራ የሱ ምስል ነበር ይመስላል ሰው ሰራሽ አስተውሎት የሰራቸው ናቸው እንግዲህ ጽሑፍን ወደ ምስል የመቀየር ጥበብ ነውና ይሄንን መስራት መቻሉ የሚያስገርም ነው አይደለ ሰው ሰራሽ አስተውሎት እንግዲህ ምን ያክል ያደገ እየመጣ እንደሆነ የሚያሳይ ነው እነዚህ እንግዲህ በጣም በረቀቀ የስዕል ጥበብ የተሰሩ ነው የሚመስሉት ነገር ግን ሰው ሰራሽ አስተውሎት የሰራቸው ናቸውና ብዙዎች ሲጋሩት ተመልክተናል የኛውን በአገር ውስጥ በስፋት ሲዘዋወር ያየሁት ጉዳይ ነው በመጨረሻ ደግሞ ከባህር ማዶ ሌላ አንድ ጉዳይን እንመልከት በአሜሪካ ጭጋግ በፈጠረው የመኪና አደጋ ወደ 150 የሚጠጉ መኪናዎች ተጋጭተዋል ተብሏል እንደ መኪናዎቹ የመጋጨት የሟቾች ቁጥር ከፍተኛ የሚባል አይደለም 7 ያክል ሰዎች ናቸው ህይወታቸው ያለፈው ነገር ግን በርካታ መኪናዎች 150 መኪና እንግዲህ ልንገምት እንችላለን በአንድ አደጋ ነው ጭጋጉ በፈጠረው አደጋ ምክንያት ነው ተብሏል በአሜሪካ ሉዚያና ግዛት ውስጥ ነው ይሄ አደጋ የተፈጠረው በርካቶች ምስሉን ሲጋሩት ነበር አስደንጋጭም ነው ሲሶ ነው ሞቶ 7 ሰዎች ናቸው ህይወታቸው ያለፈው እንዳደጋው አስከፊነት ግን ብዙዎች በትክክል ከደረሰው አደጋ አንጻር አው እንትን የሚባል አይደለም ግን 150 መኪኖች ተጋጭተው መመልከት ራሱ የሚፈጥረው ሌላ አደጋ የተፈጠረ ነው የሚመስለው ግጭቱ ላይ አይመስልም ይሄ የተፈጠረው አደጋ ጎርፎች መሬት መንቀጥቀጥ ሲፈጠር የምንመለከተው አይነት ምስል ነውና
ብዙዎች ሲጋሩት ተመልክቻለሁኝ። ጭጋግ ነው ተብሏል በዋናነት የዚህ አደጋ መፈጠር ምክንያት። ያው እንግዲህ በርካታ መኪኖች በመስመሩ ላይ ነበሩ። ይሄን ተከትሎ ወደ 150 የሚጠጉ መኪኖች በተለያየ ቦታ ላይ እንግዲህ በዚህ በመስመሩ ላይ አደጋ ደርሶባቸው ተመልክተናል። ይሄን የሚያሳዩ ቪዲዮዎች በቲክቶክ እንደዚሁም ደግሞ በሌሎች የማህበራዊ ትስስር ገጾች ላይ በስፋት ሲጋሩ ተመልክተናል። ከባህር ማዶ የጉዳይ በሳምንቱ መነጋገሪያ ነበር ማለት እንችላለን። ይሄን ይመስላሉ በማህበራዊ ትስስር ገጽ ያሉ ጉዳዮች። እሺ ሰለሞን ትቆየናለ። ተመልካቾች እንግዲህ በማህበራዊ ሚዲያ ተላልፈው ሀሰተኛ የነበሩ ጉዳዮች ደግሞ የትኞቹ ናቸው የሚለውን እንመለከታለን። ከመሸጋገሪያ በኋላ እንመለሳለን። ጤና ይስጥልን። ዛሬ ምሽት በኢቲቪ አመሻሽ የህዝብ ቁጥሯ እየጨመረ ያለችውና የባህር በር አልቦ ሀገር ኢትዮጵያ በኢኮኖሚዋ ላይ እየተፈጠረ ያለው ጫና ምን ይመስላል ስንል እንጠይቃለን። በሌላኛው ርዕሰ ጉዳያችን ከዘመናዊ የኢትዮጵያ ታሪክ ጋር የሚቆራኘው የኢትዮጵያ የሰራዊት ታሪክ 116 ዓመታትን አስቆጥሯል። በኢቲቪ ማህደር ከቀናት በፊት በአሜሪካ ብሔራዊ ሳይንስ ሽልማትን ከፕሬዚደንት ጆ ባይደን ስለተረከቡት ትውልድ ኢትዮጵያዊው ፕሮፌሰር ገቢሳ ጀታ የምንላችሁ ይኖረናል። በኢቲቪ አመሻሽ በሚኖረን ቆይታ በአዲስ አበባ በተለያዩ ስያሜዎች ስለሚታወቁ አካባቢዎች የምንላችሁንም ይዘናል። የማውቁስ ሲሆኑ ግን ዝግንን ይላቸዋል። ስፖርት፣ ኪነ ጥበብ፣ የማህበራዊ ሚዲያ ቅኝትና ሌሎችም ወቅታዊ መረጃዎችን አካተው አንተነ ደግፈና መቅደላይ ደረጃ ይጠብቋቸዋል። እስከ ምሽቱ 3 ሰዓት አብራችሁን ቆዩ። በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የአርቢ ቲቪ አመሻሽን ነው። አሁን ደግሞ በማህበራዊ ትስስር ገጾች ተላልፈው ግን እውነተኛ ያልሆነ ወይም ሐሰተኛ መረጃዎችን የምናጋልጥበት ያገልጥ ሰዓት ላይ ነው የምንገኘው። ሰለሞን በድጋሚ ተገናኝተናል። ማህበራዊ ትስስር ገጾች ላይ የሚተላለፉ ነገሮች ሁሉ እውነት አይደለም፣ ብዙዎችም ደግሞ ያሳስታሉና የተኞቹ ናቸው አንተ ለይያቸው ሐሰት የሆኑ ነገሮች? አስቀድመን የሰው ሰራሽ አስተውሎት ወይም አርቲፊሻል ኢንተለጀንስን እያነሳን ነበርና ከዚህ ጋር ተያይዞ እንግዲህ ምስል ብቻ ሳይሆን ቪዲዮዎችንም መፍጠር ይቻላል፣ ተንቀሳቃሽ ምስሎችን መፍጠር ይቻላልና አሁን ላይ ኢትዮጵያን ጨምሮ በርካታ የዓለም ዜጎችን እያደናገሩ ከሚገኙ መረጃዎች መካከል እነዚህን የመሳሰሉ የህክምና ባለሙያዎች በምስሉ ላይ የምንመለከታቸውን መልእክት ያስተላልፋሉ። ነገር ግን እነዚህ ሰዎች እውነተኛ ሰዎች ሳይሆኑ በሰው ሰራሽ አስተውሎት ወይም በአርቲፊሻል ኢንተለጀንስ የተፈጠሩ ናቸው። የሚያስተላልፉት መልእክትም ሰዎች እንዲናገሩት ያስገቡላቸውን ነውና እንግዲህ እንዲህ አይነት መረጃዎች በስፋት በተለይም በቲክቶክ ላይ ሲጋሩ ነበረ። ብዙዎች በተለያዩ ሚዲያዎች ዋና ዋና ሚዲያዎችን ጨምሮ ማለት ነው፣ ዓለም አቀፍ ሚዲያዎች ውሸት እንደሆኑ እነዚህን ሲያጋልጡ ነበር። ምክንያቱም በሰዎች ዘንድ ያላቸው ተቀባይነት በጣም የሚገርም ነው። ብዙ ሰዎች በትክክል አዎ፣ ያው እንደምንመለከተው ዶክተር ነው የሚመስሉት። በእርግጥ ምናልባት በደንብ አተኩረን ስናይ አንዳንድ የዚህ ይሄ ሰው ያልሆነ ነገር ይሄ ትክክለኛ የማይገልጽ ነገር አዎ ልንመለከት እንችላለን። ግን ብዙ ሰው መልእክቱ ላይ ያተኩራል። በጣም እንደምንመለከተው ደግሞ የማሳመን ነገር አለውና እንግዲህ የሚናገሩት ደግሞ ስለ ጤና ስለሆነ ብዙዎች እንትን ይላሉ። ለምሳሌ ውፍረት ስለመቀነስ ወይ ጸጉር ስለማሳደግ ብዙዎቹ ትኩረት የሚስቡ ናቸው የሚገሩት መልእክቶችና ብዙዎች መልእክቱን ነው ትኩረት የሚሰጡት። እንግዲህ እንዲህ አይነት ምስሎች በስፋት እየተጋሩ ስለነበር ብዙዎች ሲያጋልጡት ተመልክተናል። ኢትዮጵያውያንም በርካታ የቲክቶክ ተጠቃሚዎች አሉ፣ የማህበራዊ ትስስር ገጽ ተጠቃሚዎች አሉ። እንዲህ አይነት ምስሎችን ሲመለከቱ በተለይም የጤና ነክ መረጃዎችን ምናልባት የተረጋገጡ ካልሆኑ በስተቀር መጠቀሙ ወይም ደግሞ እንዳሉ አድርጎ መውሰዱ ጥሩ እንዳልሆነ ለማሳየት ነው። በእርግጥ አንዳንድ ሰዎችም አሉ፣ በቅርቡም ተመልክተናል። ዶክተር ነኝ ብሎ በደቡብ አፍሪካ እንደዚህ በርካታ የቲክቶክ ቪዲዮዎችን ሲሰራ የነበረ ሰው ዶክተር እንዳልሆነና የወሰደው ስም ራሱ ጭራሽ በደቡብ አፍሪካ ውስጥ በዶክተሮች ሊስት ውስጥ የለምና እንደዚህ ተመልክተናል። ነገር ግን ይሄ ደግሞ በሰው ሰራሽ አስተውሎቶች የተሰራ ተንቀሳቃሽ ምስል ነው። እንግዲህ ብዙዎች ሲጋሩት ተመልክተናል። ነገር ግን እነዚህ የምንመለከታቸውን አይነት ምስሎች የተሳሳቱ እንደሆኑ ብዙዎች ሲያጋሩ ነበር። እኛም እንግዲህ ወደዚህ አምጥተን ተመልካቾች በዚህ ጉዳይ ላይ ጥንቃቄ እንዲያደርጉ ለመጠቆም ወደድን። ሰለሞን ግን እዚሁ እያለ አንድ ሀሳብ እናንሳ። ቀጥሎ ወደ ቴክኖሎጂ ዜናችን ነው የምናልፈው። ዛሬ እዚሁ አርቲፊሻል ኢንቴሊጀንስ ላይ እንቆያለን ብዙና ቀጣይም ጉዳያችን የቻይና ከተወሰነ እዚህ ስቱዲዮ ከመግባታችን በፊት የሮቦት ዜና አንባቢ መቅጠሯን ይፋ አድርጋለች እና ይህ ዜና ባናወራው ደስ ይለን ነበር። ምናልባት እንግዲህ ጋዜጠኝነት ምን ያክል ያው ደከመኝ ሰለቸኝ ሳይል የሚል እና ዜና አንባቢዋ 365 ቀን ነው
ለ24 ሰዓት ነው መጣነቦና እዚህ ጋር በጣም ትልቅ ችግር ነው የፈጠረችብን በትክክል ነገር ግን ደሞዛ ጠይቅ ያው ልብስ አጠይቅ ሜካፕ አጠይቅ በጣም ከባድ ነው እና ስሟ ማን ነው ሬጂያ ሮንግ ነው ትባላለች 24 ሰዓት ነው መጣነቦው አሁን የመንግስት ሚዲያ ላይ በሆነው ፒፕልስ ዴይሊ ነው የታወቀች ያለችውና የመጨረሻው የዘመኑ የቴክኖሎጂ ግኝት ነች ብለዋልና ዜና ከማንበብ ባለፈም ሌላም በጣም ብዙ ጉዳዮችን ተተነተናለች ትምርትን ወረርሽኝ መከላከል ላይ ስለመኖሪያ ቤት ጥራት ስራን አዎ እቺ ነች አንባቢ አንዱ አርቲፊሻል ኢንተለጀንስ ከተጠራት መካከል ስራን ያካባቢ ጥበቃን ጨምሮ ማወያየቶችና መልሶችን መስጠቱላ እንደምትችል ነው የኒውስ.com ዘገባ የሚያሳየው ጥሩ ነው ሰለሞን በጣም እናመሰግናለን መልካም ምሽት ይሁንልን አንድ የምትርሻ መረጃ ነው አንድ የምትርሻ መረጃ አለ የእስራኤልና የፍልስጤም ጉዳይ ነው እንግዲህ አሁን ላይ ደግሞ በስፋት በማህበረት ስስር ገጾች ላይ የሚጋራው እንግዲህ በመስሎ ላይ የምንመለከተው ምስል እየተጋራ የሚገኘው ሐማስ የእስራኤል ጀነራሎችን በቁጥጥር ስር አውሏል በሚል ነው የሚገርመው ግን ምስሉ በአዘርባጃን የተያዙ ወንጀለኞች በቁጥጥር ስር ሆኖ በመንግስት ወታደሮች የሚያሳይ ነውና ሁሉም ፎቶዎች የምንመለከታቸው በአዘርባጃን በቁጥጥር ስር ያሉ ሰዎች ናቸው ነገር ግን የእስራኤል ጀነራሎች ተብለው በስፋት ሲጋሩ ብዙዎች በቲክቶክን ጨምሮ በተለያዩ የማህበረት ስስር ገጾች እንደ ወነተኛ መረጃ ሲቀባበሉት የነበረ ነው ኤኤፍፒ ፋክት ቼክን ጨምሮ በርካቶች ሲያጋልጡት የነበረው ሌላው ጉዳይ ይሄ ነው አንዳንድ ጊዜ አሁን ለምሳሌ እስራኤል እና የፍልስጤም ጦርነት ብዙ ሰዎች መረጃ ሊያገኙበት ይፈልጋሉ አይደል ሁሉም የሚከታተሉታልና ያንን መሰረት በማድረግ ሰዎች ብዙ ተከታዮችን ለማግኘት ላይክ ለማግኘት ፎሎወር ለማግኘት ለዛ ብለው እንግዲህ እንደ አይነት አስተኛ መረጃዎችንም ያጋራሉና ምን መለከታቸው መረጃዎች በሙሉ ነተኛ አይደሉም ማጣራት መጠየቅ ማረጋጋትን ይጠይቃሉ ማህበረት ስስር ገጽን በኃላፊነት መጠቀም ያስፈልጋል ራሳችንን ምንወስነውና እንግዲህ ይሄን ይመስላሉ ለዛሬ አስኳቸው ጉዳዮች ሰለሞንና አመሰግናለሁ አመሰግናለሁ ቀደም ሲል ያነሳ ነው የዚህ ሮቦቷ ዜና አንባቢ ሐራሳ 365 ቀን ተናስሊ እንደምናመሻችሁ ተናስሊ እንዴት ዋላችሁ ያለሽ ነው ዝምብላ መስቀጥሎና ካሜራማኖቻችን ራሱ የኛ ጣሳ አይነት ነገር ነው አስተያየታቸው እስካሁን አልፈጠሩ ዜና አንባቢ ነው እንተካለን ያሉት ለማንኛውም አሁን ደግሞ ወደ ድርዝረው ዳያዝ ነው ቴክኖሎጂ ዘገባ ነው እናልፋው እሺ አራተኛው የኢንዱስትሪ ሪዮት ዓለም ማሽኖች እንደ ሰው የመከወን አቅም እንዲኖራቸው ያስቻለ ፈጠራ የታየበት ነው አሁን ያለውን ጨምሮ ለሰው ልጅ ጤና አስጊ በሆነበት ቦታ ከመስራት ጀምረው ጦር ሜዳ ላይም እንደ ወታደርም ጥቅም እየሰጡ ይገኛሉ አሁን ላይ ደግሞ በሰከንድ ውስጥ ግዙፍ ዳታዎችን በመተንተን በጽሁፍ ትእዛዝ ብቻ የምንፈልገውን ወይም በጽሁፍ ትእዛዝ ወይም ትግግዝ ብቻ የምንፈልገውን ሁሉ መረጃ መስጠት ላይም ተደርሷል የአርቲፊሻል ኢንተለጀንስ ወይም ሰው ሰራሽ ክህሎት አሁናዊ ፈጠራ ወይም ቻት ጂፒቲን በተመለከተ ፍሬዎት ረታ ከባለሙያ ጋር ቆይታ አድርጋለች ቻት ጂፒቲ እንግዲህ አሁን የሁሉም ሰው አፍ ውስጥ ያለ እንትን ሆኗል ቃል ውስጥ ሆኗል በተለይ እነዚህ ቴክኖሎጂ ቀመስ የሆኑ ወጣቶች የምርምር ባለሙያዎች የተለያዩ ሰዎች በዚህ ጉዳይ ላይ እንደ አዲስ እንትን አለ አርቲፊሻል ኢንተለጀንስ ምንድን ነው የሚለውንም ነገር ብዙ ሰው አንቅቶታል እንዲነቃ አድርጎታል በዛ ጉዳይ ላይ ጄኔሬቲቭ ፕሪትሬንድ ትራንስፎርመር ነው የሚሉት አሁን ይህ ቃሉ የሚያመለክተው ለምን ጠይቀው ጥያቄና የሚሰጠውን ምላሽ ነው የሚያብራራው በዋናነት ግን ታሳቢ የተደረገው የተሰራው ምንድን ነው ልክ ሰው መሰል ንግግሮችን ከሰው ጋር እንደምናወራው እኔ እና አንቺ እንደምናወራው ማንኛውንም አይነት ጥያቄ የኮምፒውተር ፕሮግራሙ ኦር ቻትቦቱም ሲጠይቀው እንዲመልስልኝ ነው በጽሁፍ ምን ፈልገውን ስዕል መሳል ከፈለግን ወይ ምን ፈልገውን ፎቶ እንዲያወጣልን ጽሁፍ ብቻ መጻፍ በቂ ነው እንግዲህ ቻት ጂፒቲን ወደ ተጠቃሚ ህብረተሰብ እንትን ያወጡት ኖቬምበር 30 2022 አካባቢ ነው ስለዚህ የመጀመሪያዎቹ ፈጣሪ የሚባሉት የቴስላ ኩባንያ ባለቤት ቢሊየነሩ ኤለን ማስክ እና ሳም አልትማን ይባላሉ አሁን በዋናነት የኮምፒውተር ፕሮግራመሮች ኦር እነዚህ ኮድ ሶፍትዌር አልሚዎች የምንላቸው ይህንን ይጠቀሙበታል ሙዚቃ አቀናባሪዎች ቻት ጂፒቲን በስፋት ይጠቀሙት ነው እነዚህ የሳይንስ ቴክኖሎጂ ኢንጂነሪንግ ማቴማቲክስ ትምህርቶች ላይ በጣም የተሻለ ግብረ መልስ ይሰጣል በጣም የተሻለ ትክክለኛ የሚባል ወይም ደግሞ ወደዛ የተጠጋጋ መልስ ይሰጣል ለሚጠየቁት ጥያቄዎች ማለት ነው ነገር ግን በጣም ለምሳሌ ከሃይማኖት አንፃር ወይም ደግሞ በጣም ይሄ የተወሰነ የፍልስፍና ነጥብ ካላቸው ጥያቄዎች እንጠይቆ ግን
ትንሽ ራቅ ያለ ግምታዊ መልስ ነው የሚሰጠው። ፕላጃሪዝም ወይም ደግሞ የሰውን የፈጠራ ውጤት ከመስረቅ ጋር ተገናኝቶ የሚመጡ ስጋቶች አሉ። ነገር ግን እነሱ አሁን ብዙ ጊዜ ቼክ የሚደረጉበት መንገድ አለ። ከዛ ውጭ ጉዳቱ ምንድነው? ሞር እንትን ያረጋል። እንደ አይነት መተግበሪያዎች ጥገኛ ያረጉሻል። እንግዲህ የፈጠራ እንትንም ይቀንሳል የሚለው ነገር ወደ እንትን ልንመጣ ነው ማለት ነው። በተወሰነ መንገድ ሁሌ ከዛ ነገር ጋር የዛን እገዛ የዛን መተግበሪያ እገዛ እንድንፈልግ ያደርጉናል። የሚያሰጋቸው ሰዎች ጸሐፊዎችና ተርጓሚዎች ናቸው። የትርጉም ትራንስሌሽን ሰርቪስ የትርጉም አገልግሎት የሚሰጡ ሰዎች። ምክንያቱም ቻት ጂፒቲ በጣም ፐርፌክት እየሆነ የመጣው በእነዚህ ዘርፍ። መረጃ ጠላፊዎች እነዚህ ትልቅ ለነሱ ምቹ አጋጣሚ እየሆነ መጣው። ምክንያቱም ማወቅ በሌለባቸው እድሜ ላይ ህፃናት ብዙ ነገር እንዲያውቁ ያረጋቸው ነው። በተጨማሪ ደግሞ እንደዚህ በጣም በትምህርት ቤት ሄደሽ መማር ያለብሽ ወይም ደግሞ ከመረጃ ደህንነትና ሳይበር ደህንነት ጋር የተገናኙ ጉዳዮችን ላላስፈላጊ ዓላማ ስለሚጠቀሙባቸው ጉዳቱ በብዛት ከነሱ ነገሮች ጋር የተገናኘ ነው። እኛ ሀገር ሙሉ ለሙሉ ክፍት አይደለም። ብዙ ሰዎችም ይጠይቃሉ፣ ለምንድን ነው የማይሰራው? አማራጮቹ ናቸው እኛ ሀገር እየሰሩ ያሉት። ኢትዮጵያ ውስጥ በቻት ጂፒቲ አጠቃቀምና ተያያዥ ጉዳዮች ላይ የወጡ ፖሊሲዎችና ሬጉሌሽኖችን አያውቋቸውም። ሌላኛው ምክንያት እንዳልኩት ሁሌ ጥንቃቄ፣ የክስ የፍርድ ቤት ጉዳዮች አሉ። አሁን እንዳልሽው ከፈጠራ መብት ባለቤትነት ጋር ተገናኝቶ በርካታ ጉዳዮች አሉ። ስለዚህ ከዛ ጋር ተገናኝቶ ይሄ ደህንነቱ የተጠበቀና አስተማማኝ መተግበሪያ እንደሚሆን ማረጋገጥ ይፈልጋሉ። በየጊዜው እንትኑ ባህሪውን እንትኑ እየቀያየረ የመጣ ቴክኖሎጂ፣ እድገቱ በጣም በፈጣን ሁኔታ እየተቀያየረ የመጣ ቴክኖሎጂ ስለሆነ ከዛ እኩል መራመድ ሊከብድ ይችላል። ለእያንዳንዱ ነገር ህግ ማውጣት አንችልም። ህግ ባወጣን ቁጥርም እድገቱን ማቀጨጭ ስለሚሆን ማለት ነው። ነገር ግን ምንድነው አንድ መቆጣጠሪያው መንገድ ምንጩ ምንድነው ነው። ያ የጥበብ ስራ ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ግን ምንጩ ምንድነው የሚለውን የምናውቅበትን መንገድ መፈለግ ነው። ኢትዮጵያ ቴሌቪዥን ኢቲቪ አመሻሽን እየተከታተላችሁ ነው። አሁን ደግሞ በሳምንቱ የተከናወኑ የኪነ ጥበብ ዜናዎችን በሀገር ውስጥም በውጭም የምንመለከትበት ሰዓት ላይ ደርሰናል። ባልደረባችን ኤርሚያስ ፍቅሬ ጥበብ ጉዳዮችን ሊነግረን ቅዳሜና እሁድ የት ማሳለፍ እንዳለብንም የጥበብ ክንውኖችንም ሊጠቁመን እዚህ ስቱዲዮ ይገኛል። ኤርሚያስ እንዴት ነህ? እንደምን አላችሁ? አንተ ደህና መቅኒ? ደህና ናችሁ? ቅዳሜና እሁድ ደረሰ እንግዲህ። ሳምንታችሁ እንዴት ነበር? ቆንጆ ነበር። ስራ በስራ ያለፈን አምሮ ዘና ማድረግ ያው ቅዳሜና እሁድ ላይ ነው የሚጠበቀው። የበዓሉ ግርማ ቤርሙዳ የተሰኘው ቲያትር ሊመረቅ ነው። መታየት ከጀመረ ግን ሁለት ወር ገደማ ሆኖታል። ቆያ አይደል? አዎ። ብዙ ጊዜ በእኛ ሀገር ከዚህ በፊትም የሙዚቃ አልበሞች እንደዚሁ መጽሐፎች የዕለት ሁለት የሚመረቁበት ሁኔታ አለ። በሚለቀቁበት ሰዓት አንዳንዴ ደግሞ ዘግየት ብለው ቆየት ብለው ይመረቃሉ። ይህ ቲያትር ነገ ነው የሚመረቀው። አገር ፍቅር ቲያትር ማለት ነው። የዘገየበት ምክንያት ያው በደንብ ታይቶ ሰው ውስጥ ከገባ በኋላ እንዲያዩት ደግሞ የሚፈለጉ ሰዎች አሉ ብለዋል አዘጋጆቹ። በተለይም በዓሉ ግርማ በህይወት በነበረበት ጊዜ አብረውት እየሰሩ የስራ ባልደረቦቹ፣ ወዳጆቹ የነበሩ አሁንም በህይወት ያሉ ሰዎች አሉ። እነሱም እንዲመለከቱት ከዚያም ባሻገር ደግሞ ቲያትሩ ለመድረክ እንዲበቃ አስተዋጽኦ ያደረጉና በቲያትሩ ላይ የተሳተፉ ሰዎችም የሚመሰገኑበት እውቅና የሚሰጣቸው ፕሮግራም ነው ያለው። ውይይትም አለው ማለት ነው። ይሄ ነው ሁለተኛው መረጃ። የአውሮፓ ነገ ከስምንት ሰዓት ተኩል ጀምሮ ግን በጥሪ ካርድ ነው የሚገባው ማለት ነው። ወደ ሁለተኛው መረጃ ሲሄድ የአውሮፓ ፊልም ፌስቲቫል ከዛሬ ጀምሮ ይታያል ማለት ነው። ከሀያ በላይ ፊልሞች ለእይታ ይቀርባሉ። በአውሮፓ ለሽልማት የበቁና ተወዳጅ የሆኑ እንደዚሁም ተሸላሚ ፕሮዳክሽኖች ናቸው ለእይታ የሚቀርቡት ዛሬ ማለት ነው። አርብ ጀምሮ እስከ ህዳር 9 ድረስ ቆይታ ያደርጋል። ወርክሾፖች፣ አጫጭር ፊልም ውድድሮች፣ ውይይቶች ይኖራሉ ማለት ነው በዚህ ፌስቲቫል። መግቢያው በነፃ ነው። ማየት ለሚፈልጉ በኢትዮጵያ ብሔራዊ ቲያትር፣ አሊያንስ ኢትዮ ፍራንሲስ፣ ጎተ ኢንስቲትዩት፣ ጣሊያን ባህል ማዕከልና ሊሴ ገብረ ማርያም ትምህርት ቤት በመገኘት መከታተል ይችላሉ ማለት ነው ይህንን የአውሮፓ ፊልም ፌስቲቫል። ወደ ሌላኛው መረጃ ሲሄድ ደግሞ
በእንጦጦ ፖሊቴክኒክ ትምህርት ቤት የስነ ጥበብ ተመራቂ ተማሪዎች የሚያቀርቡት የሰልና ቅርጻ ቅርጽ አውደሪ በዚህ ሳምንት ጥቅምት 15 ተጀምሯል። ለአንድ ወር ያህል ይቆያል። ቅዳሜና እሁድን ጨምሮ በመሄድ ማየት ይችላሉ። ብዙ ጊዜ አሁን በአዲስ አበባ ዩኒቨርሲቲ ቲያትር ተማሪዎች ለምርቃት ቲያትር ያሳያሉ። እንደዚህም ደግሞ የስል ተማሪዎች በአለ የስነ ጥበብ ትምህርት ቤትም እንደዚህም በእንጦጦም ፖሊቴክኒክ ያሳያሉ። በጣም ይገራርሙ የልጆቹን እውቀት ቅርጻ ቅርጾችን የምናይበት የስል ኤግዚቢሽን ነው። ሚችሉ ሄደው መመልከት ይችላሉ ማለት ነው። ያሬድም ግራጁዌት ኮምፒውተር ያሬድም አው ሙዚቃ ያሳያሉ። ሁሉም በየሙያ ያሳያል። የአርት ሲሆን ያው ለየት የሚለው ደግሞ ምንድነው እየተዝናናሽም ልጆቹንም የምናደንቅበት ነው ማለት ነውና ይሄንን መከታተል ይችላሉ። ለአንድ ወር ያህል ነው የሚቆየው በዛው በእንጦጦ ፖሊቴክኒክ ኮሌጅ ውስጥ። ወደ ሌላው መረጃ ይልሂድ። አጋፋሪ የሲትኮም ድራማ እየመጣ ነው በኢቲቪ መዝናኛ። ኢቲቪ መዝናኛ በርካታ እንግዲህ የሲትኮም እንደዚህም ድራማዎችን እያሳየ ነው የሚገኘው። ከነዛ ውስጥ አጋፋሪ ሲትኮም በኢትዮጵያ ቴሌቪዥን በመዝናኛው ቻናል በቅርቡ ይጀምራል ማለት ነው። አለማየሁ ታደሰና ዘላለም ምጽናልን ጨምሮ የተለያዩ ተዋናዮች የሚሳተፉበት ሲትኮም ወይም ኮሜዲ ዘውግ ያለው የቴሌቪዥን ድራማ ነው። ይሄንን እንግዲህ መከታተል ይችላሉ። የኢትዮጵያ ድልም በቅርቡ ይጀምራል ማለት ነው። በወዲያኛው ሳምንት ይጀምራል። ወደ ቀጣዩ መረጃችን ሲሄድ የቲያትር ቤቶቻችን ጥቆማ ነው የሚሆን ይቅርታ፣ የእያዩ ፈንገስ ነው። እያዩ ፈንገስ በጣም ተወዳጅ የሆነ ማህበራዊ ጉዳዮችን፣ ፖለቲካዊ ጉዳዮችን የሚያነሳ ቲያትር ነው። የአንድ ሰው ቲያትር ነው። ግሩም ዘነበ ነው የሚጫወተው። በድርሰቱ ደግሞ በረከት በላይነ ሲሆን እንግዲህ ወደ መድረክ ተመልሷል በአለም ሲኒማ ማለት ነው። በትናንትና ሁለት ትኬት አልቆ ነበረ ቀድሞ። እንግዲህ አሁንም ለእይታ በቅቷል። በየሳምንቱ ሐሙስ ይታያል ማለት ነው። ቲያትር ቤቶች ጥቆማ ስናልፍ የቅዳሜና እሁድ መረጃዎች በብሔራዊ ቲያትር ባሎችና ሚስቶች በ8 ሰዓት በ11 ሰዓት ተኩል ባቡሩ ይታያል። እሁድ ደግሞ በ8 ሰዓት መንታ መንገድ በ11 ተኩል እምዬ ብረቷ ይታያል። ሀገር ፍቅር ቲያትር ነገ በአሉ ግርማ ምርቃት ምክንያት ቲያትር አይኖርም፣ ምርቃቱ ነው የሚሆነው። እሁድ በ11 ሰዓት ተኩል ነገሩ አይቆምም ቲያትር ይታያል ማለት ነው። ይህንን ማየት ይችላሉ። ወደ ውጭ የቦክስ ኦፊስ መረጃዎች ይልለፍ። በቦክስ ኦፊስ በአንደኛ ደረጃ ላይ ያለው ኪለርስ ኦፍ ዘ ፍላወር የሚለው ፊልም ነው። 1.95 ሚሊዮን ዶላር አስገብቷል በዚህ ሳምንት። ይሄ ፊልም በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። በ1920ዎቹ ሬድ ኢንዲያንሶች በአሜሪካ ነዳጅ ከመገኘት ጋር ተያይዞ በእነሱ ላይ የተፈጸመን ግድያ መሰረት አድርጎ የተሰራ ነው። የፊልም ሀያሲያን ሲናገሩ ሊዮናርዶ ዲካፕሪዮ እና ሮበርት ዲኔሮ ናቸው የተጣመሩበት። ሊዮናርዶ ዲካፕሪዮ ከሰራቸው ፊልሞች እንግዲህ በታይታኒክ፣ ዘ ቤጅ፣ ኢንሴፕሽን እናውቀዋለን። አረጀር ይሄ ፊልሙ ግን በጣም በሱ ኬሪየር ትልቁ የሚባለውን ፊልም ነው የሰራው የሚል የፊልም አያሴዎች ይናገራሉ። ና ይሄ ተወዳጅ ፊልም በአንደኛ ደረጃ ላይ ተቀምጧል ማለት ነው። ወደ ሁለተኛ ደረጃ ላይ የተቀመጠው ፊልም ነው የምናልፈው። ሆረር ነው። አሁንም በሁለተኛ ደረጃ ላይ የተቀመጠው ዘ ኤግዞሪስት ቢሊቨር የተሰኘ ነው። መቅዲ ሰላም ነው። ተከታታይ ሳምንታቶች ላይ እንግዲህ በአስፈሪ ዘውግ ያለው ይሄ ፊልም በሁለተኛ ደረጃ ላይ ተቀምጧል። ከዚህ በፊትም ባሉት ሳምንታቶች እንግዲህ በቦክስ ኦፊሱ የደረጃ ሰንጠረዥ ከላይ የተቀመጠ ፊልም ነው ማለት ነው። አስፈሪ ዘውግን ይዟል። እንደዚህ አይነት ፊልሞች በውጭ ዓለም ተወዳጅ ናቸው። ሰዎች የሚያስፈራ ነገር በማየትም ይዝናናሉና ማለት ነው። ወደ ቀጣዩ በሶስተኛ ደረጃ ወደ ተቀመጠው እና ለእኔ የመጨረሻ መረጃ ወደ ሆነው ፊልም እንለፍ። ከዚህ ቀጥሎ የተቀመጠው ፊልም ያው ዘ ናይትሜር ቢፎር ክሪስማስ ይሰኛል። ይሄ ፊልም አዲስ ፊልም አይደለም። ከአመታት በኋላ ነው ተመልሶ የመጣው። ግን እንዲወደድ ያደረገው ነገር ምንድን ነው? እንደገና ነው የተለቀቀው ወደ ሲኒማ የመጣው ማለት ነው። የሃሎዊን ጊዜያት አላርለ የፈረንጆቹ አሁን ወደ ክሪስማስ እየተጠጋን ስለሆነ እንደዚህ አይነት ፊልሞች ተወዳጅ ነው የሚሆኑት። እንደገና ለሲኒማ ቀርቦ በጣም ተወዳጅ በመሆን በሶስተኛ ደረጃ ላይ ተቀምጧል ማለት ነው። ምናልባትም ከዚህ ሳምንታት በኋላ እስከ ፈረንጆቹ ገና ድረስ የሚወጡ ፊልሞች ከሃሎዊንና ክሪስማስ ጋር የተያያዙ ነው የሚሆኑት። ይህ እንግዲህ አኒሜሽን ነው። ልጆች በተለይ ይወዱታል፣ የፈረንጆቹ ማለት ነው። ውጭ ዜጎቹ ለእኛ ትንሽ ማት ጣጣ ይወዳሉ፣ አስፈሪ ነገር ስለሚወዱ ነው። ለማንኛውም ከአንድ እስከ ሶስት ባለው ደረጃ ከተቀመጡት ፊልሞች መካከል ዘ ናይትሜር ቢፎር ክሪስማስ በሶስተኛ ደረጃ ላይ ተቀምጧል ማለት ነው። የኪነ ጥበባዊ ጉዳዮች መረጃዎች እነዚህን ይመስላሉ። መቅዲና አንት እናመሰግናለን። መልካም ቅዳሜ። ኮንሰርት ኮንሰርት እስካሁን መረጃውን አላገኘሁም። አመሰግናለሁ። ሰላም።
ቀጥል አዎ እንቀጥላለን የ ህግ ሚዛን ጥንቅራችን ላይ ደርሰናል እንግዲህ የተለያዩ ጉዳዮችን በውሳኔ የተሰጠባቸውን ጉዳዮች ነው በዚህ የህግ ሚዛን ጥንቅራችን ወደ ተመልካቾች የምናደርሰው ወንጀለኞቹ 3ቱ ከ19 እስከ 25 አመት በሚደርስ የእድሜ ክልል ውስጥ የሚገኙ ናቸው የመንገደኛውን ኪስ ለማራገፍ በማሰብ ነው እንግዲህ በድንጋይ እስከ መቀጥቀጥ የደረሱት አው የዚህ የድንጋይ ናዳ የወረደበት ምስኪኑ መንገደኛም ህይወቱ አልፏል በጣም በሚያሳዝን ሁኔታ ይህን የጭካኔ ድርጊት የፈጸሙት ወንጀለኞቹ በጽኑ እስራት ተቀጥተዋል ነው የሚለን የጥላውን ካሳ ዘገባ ተካትለን እንመለስ ቀን የዕለት ስራውን አከናውኑ ምሽት ወደሚናፍቀው ቤተሰቡ እያቀና ነው በሶስቱ ወንጀለኞች ገረመ ቀጠላ መለስ አበበና ሸዋጉታ በተሰኙ የ28 የ25 እና 19 ዓመት ወንጀለኞች በግፍ የተገደለው አሲማሊ እነዚህ ክፎች የማቹን ኪስ በርብረው ያገኙትን ለመዝረፍ ሲሞክሩ አተረፍኩ ብሎ ሮጦ ለማምለጥ ሲፍጨረጨር ነው አቅሚያን ሰውና ይወድቀም በነፋስ ልክ ላፍቶ ክፍለ ከተማ ወረዳ 1 የመሬት ልማት አስተዳደር ጽፈት ቤት አካባቢ ምሽት 2 ሰዓት ተኩል ወቅቱ ደግሞ ህዳር 2013 ዓ.ም ምረት ማች በወደቀበት ሶስቱም ወንጀለኞች ከመሬት ድንጋይ ያነሱ ይከተክቱት ጀመር በዚህም የቀኝ ተከሻው መገጣጠሚያው ሁለት ክንዶቹ ጉልበቶቹና የራስ ቅሉ በተወረወረበት ድንጋይ ክፉኛ ተጎዱ ነው የሚለው ያቃቤ ህግ መዝገብ በበርካታ የሰውነት ክፍሎቹ በተወረወሩ ድንጋዮች ህይወቱ ያልፋል ለናፈቀው ቤተሰብ ሳይደርስ በመንገድ ይቀራል ከዚህ በመነሳት ነው አቃቤ ህግ ሶስቱንም ወንጀለኞች በፈጸሙት ከባድ የሰው መግደል ወንጀል በዋና ወንጀል አድራጊነት ተካፋይ በመሆናቸው የከሰሳቸው አቃቤ ህግ በድጋሚ ገረመ ቀጠላና መለስ አበበ የተሰኙ አንደኛና ሁለተኛ ተከሳሾች ላይም ሌላ ክስ መስርቶባቸዋል። በዚህ ዕለት ማለትም ቃሲም አሊ የተሰኘውን መንገደኛ ዳር 19/2013 ምሽት 2 ሰዓት ተኩል ወግረው ከገደሉት ከ30 ደቂቃ በኋላ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 የአዲስ አበባ ኮንዶሚኒየም ወይም ቆጣሪ ኮንዶሚኒየም መታጠፊያ አስመላሽ በርህ የተሰኘን ግለሰብ ለመዝረፍ በድንጋይ ወርውሮ እንደመቱት በክስ መዝገቡ ተካቷል። በዚህም አስመላሽ በርህ የተሰኘው የግል ተበዳይ በወንጀለኞቹ በደረሰበት ድብደባ ጥርሱ ይሰበራል። ወንጀለኞቹ የሰው አካል እስከ ማጉደል ያደረሳቸው ለምንድን ነው ቢሉ በግል ተበዳይ ኪስ የነበረን 30 ሺህ ብር ግምት ያለውን ጋላክሲ ኖት 8 የተሰኘ ስልክ ለመንጠቅ ሲሆን ይህንንም አድርገውታል። ግለሰቡን እንዳይሞት እንዳይድን አድርገውም ከቀጠቀጡት በኋላ የአቃቤክን ክስ የመረመረው የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የግድያና ከባድ ወንጀል ችሎት እጅግራቸውን አጣጥፈው አላፊ አግዳሚ እየጠበቁ በድንጋይ በመደብደብ ዝርፊያን ቀዳሚ ተግባር አድርገው በመንቀሳቀስ ህይወት እስከ ማጥፋት የደረሱ ሶስቱንም ወንጀለኞች በ13 በ14 እና በ15 ዓመት ጽኑ እስራት ቀጥቷቸዋል። ኢቲቪ አመሻሽ የሰው አለ ጥንቅራችን ላይ ደርሰናል። የሰው አለ ጥንቅራችን እንግዲህ በሀገራቸው በተለያዩ የስራ መደቦች ላይ ሆነው ለሀገራቸው ትልቅ አስተዋጽኦ ያደረጉ ሰዎችን የምናስታውስበት ሰዓት ነው። አዎ ህይወት በብዙ ወጣ ገባ መንገድ ያሳለፈቻቸው በጉልምስና ዘመናቸው ሀገራቸውን ያገለገሉ ግለሰብ የዛሬው ሰው አለ ጥንቅራችን ባለ ታሪክ ናቸው። በቀድሞው የኢትዮጵያ ባህር ኃይል ውስጥ ከ15 አመታት በላይ አገልግለዋል። በሀገሪቱ የመንግስት ለውጥ ሲደረግ ምጽዋ ላይ ተይዘው በሳህል እስር ቤትም ብዙ ዋጋ ከፍለዋል። አዲስ አበባ ከተመለሱ በኋላም የህይወትን መራረጣ ፋንታቸውን ለመጋፈጥ ተገደዋል። አሁን ላይ ኑሯቸውን በመቄዶንያ የአረጋውያንና የአእምሮ መርጃ ማዕከል ያረጉት አቶ ተስፋዬ ከበደ ያሳለፉትን ታሪክ ከራሳቸው አንደበት እንከታተል። ተስፋዬ ከበደ ባላለሁኝ የተወለድኩት አዲስ አበባ በ1949 ዓመተ ምህረት ነው የተወለድኩት ማለት ነው። አዲስ አበባ ውስጥ ከዛ በተለያየ ትምህርት ቤቶች ትምህርቴን አከናውኛለሁ። እድገት በህብረት የውድቀትና የህብረት ዘመቻ በታወጀበት ጊዜ ባህር ኃይል ማስታወቂያ አውጥቶ ስለነበረ በዛን ጊዜ ያለው የፖለቲካ ሁኔታ ትንሽ ጥሩ አልነበረም።
እና ቶሎ ብዬ ተመሰገብኩና ባር ኃይል ውስጥ ተቀጠርኩ ማለት ነው። እና ከተወሰነ ጊዜ በኋላ አገልግሎት ከሰጠው በኋላ ወደ ምን አዘነበልኩኝ? ወደ ስዕል ስራዎች አዘንብዬ ኤግዚቢሽኖችን ማዘጋጀት ጀመርኩ። እዛ በነበርኩበት አካባቢ ማለት ነው። በእንደዚህ አይነት እንቅስቃሴ ላይ እያለሁ ነው ለረጅም ጊዜ አገልግሎት የሰጠሁት በኢትዮጵያ ባህር ኃይል ውስጥ ማለት ነው። እስከ 82 ዓመተ ምህረት ከ67 እስከ 82 ዓመተ ምህረት ማዕረግም ያገኘሁት ማዕረግ እንግዲህ የመጀመሪያ ስንቀጠር ሲማን ሪኩሪት ተብሎ ነው የሚቀጠረው። ከዛ በኋላ ነው ማዕረግ እየተሰጠ ማዕረግ እድገት እየኖረ በተወሰነ በ3ና በ2 ዓመት በሚሰጠሽ በሙያሽ በሚሰጠሽ ፈተና ያንን ካለሽ ማዕረግ ይገኛል ማለት ነው። ጦርነት ተከፈተ። ሻቢያ ቀጥታ ጦሩን እየነደ ወደኛ ግቢ ነው የገባው። ከነጀራናሎቹ በጀራናሎቹ በነሱ ጀራናሎች ማሪነት ማለት ነው። ግቢያችን ደግሞ በዙ በባር የተከበበ ነው። አንድ መንገር ናት። ቀጥታ ተገባ። አሁን መውጫ የለም ማለት መርከብ ላይ መርከቦች ካሉት በስተቀር ዛኔም ደግሞ በዛ አጋጣሚ ታያስኩኝና ሳህል እስር ቤት አንድ አመት ከ8 ወር ያህል ጊዜ ቆየሁኝ። ለነሱ ነጻ ወጣን ሲሉ መጨረሻ ላይ በ1984 ዓመተ ምህረት አዲስ አበባ ገባሁ። አዲስ አበባ ከገባ በኋላ ምንም ነገር የለም። በዚህ በሙያዬ ስራ መስራት ጀመርኩኝ። በአርት ሙያ የማስታወቂያ ስራዎችን መስራት ጀመርኩኝ። ከዛ በኋላ የተለያዩ ገቢዎችን ማግኘት ሲጀምር የራሴን ኑሮ መኖር ጀመርኩኝ። ራሴን ማደላደል ጀመርኩኝ። ከዛ በኋላ ትዳር መሰረትኩኝ። አንድ ልጅ በ91 ዓመተ ምህረት ነው ያገባሁት። በ91 ዓመተ ምህረት ሐምሌ አካባቢ ይሄ ልጅ ተወለደ። 3 ዓመት ተኩል ከቆየም በኋላ ባለቤት ያረፈች። አሁን ከልጄ ጋራ ለረጅም ጊዜ አብረን መኖር ጀመረን። አሁን በመሃል ላይ ለስራው ጉዳይ ባህር ዳር ሄድኩኝ። ባህር ዳር ከሄድኩ በኋላ ከተወሰነ ወራት በኋላ ቀኝ እግሬ ላይ በጋንግሪን ምክንያት እግሬ ታመመ። በመሃል ላይ ስኳር ለካ ነበረ። ብዙ ክትትል ማይደረግም ያን ጊዜ እና በዛ ድግሪ ወዲያውኑ ተወገደ። በ3 ቀን በሽታ ማለት ነው። ቼሸር ሰርቪስ ኢትዮጵያ የሚባለው ድርጅት ወሰዱኝና አርቲፊሻል እግር ተሰራልኝ። ከዛ በኋላ ለተወሰነ ጊዜ ከቆየ በኋላ ለስራ ጉዳይ ተጠራሁኝ። ለ7 ዓመት ያህል አገልግሎት ከሰጠው በኋላ እንደገና ግራግሬ በጋንግሪ ምክንያት እንደዚሁ ታመመ። እግሬ ተወገደ ማለት ነው። ለተወሰነ ጊዜ በኋላ ድርጅቱ ደግሞ ከመቄዶኒያ ጋር በመቀራረብ በመነጋገር እኔን እዚህ እንድመጣ አድርጎኛል ማለት ነው። ለመቄዶኒያ አስረከበኝ። እና መቄዶኒያ ከመጣው በኋላ አሁን እንግዲህ ወደ 4 ዓመት ተኩል አካባቢ ነው። እግዚአብሔር ይመስገን ያው ሁሉ ነገር አለ። ተመስገን። መኖሪያ ቤቱም አለ፣ አልባሳቱም አለ፣ ምግቡም አለ፣ ሕክምናውም አለ። በይበልጥ ትልቁ ነገር እኔ ትልቁ ጥቅም ያገኘሁት ሕክምና ላይ ነው። የሰው ልጅ ነገር ይገርማል። አዎ። በተለይ ደግሞ እንደዚህ ለህይወት ለአገራቸው ዋጋ የከፈሉ ሰዎችን ስለዚህ ቀደም ሰራዊት በጣም ጥሩ። እንግዲህ የኢቲቪ አመሻሽ ጥንቅራችን በርካታ ጉዳዮችን ያነሳል። አንደኛው ደግሞ የሳምንታዊ የፍጆታ እቃዎች ዋጋ ምን ይመስላል ይላልን የምንጠይቅበት የጉልት ጥንቅራችን ነው። በአንጻሩ አሁን ላይ የሁድ ገበያዎች ቋቋሙ በየሰፈሩ መቆም ከጀመሩ በኋላ ገበያዎች የተወሰነ ሰው የዋጋ ኑሮ የውድነቱ ወይ ኑሮ ውድነቱ የሚስተካከልበት ሁኔታዎች አሉ። ከሱ ጎን ለጎን ደግሞ ሸማቾች ሱቆችም በአንጻራዊነት በጥሩ ዋጋ ለሸማቹ እቃዎች ያቀርባሉ። የዛሬ አመሻሽ የጉሊት ዝግጅታችን የሸማች ሱቆችን እንቃኛለን። ባልደረባችን አባዶይናይ ዘነበወርቅ አካባቢ የሚገኝ የሸማች ሱቅ ጎራ ብሎ ተከታዩን ጥንቅር አሰናድቷል። እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው።
የጀመርነው በርግጥም ራእይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ። አሁን የምገኘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 በተለምዶ ዘነበወርቅ ተብሎ በሚጠራው አካባቢ በሚገኝ አንድ የሸማቾች ህብረ ስራ ማህበር ውስጥ ነው። ይህ የሸማቾች ህብረ ስራ ማህበር ራይ ሁለገብ ይሰኛል። እንግዲህ ማህበሩ ከ2001 ዓመተ ምህረት ጀምሮ የተለያዩ ምርቶች ለደንበኞች ያቀርብ ይገኛል። በተለይም የግብርናና የኢንዱስትሪ ምርቶች በቀዳሚነት የሚጠቀሱ ናቸው። ከዛ በተጨማሪም የተለያዩ አገልግሎቶችን ለተጠቃሚዎቹ ያቀርበ የሚገኝ ማህበር ነው። እንግዲህ ማህበሩ ከ2001 ጀምሮ ነው አገልግሎት እየሰጠ የሚገኘው። በቀንም እስከ 1 ሚሊዮን ብር የገንዘብ ዝውውር የሚፈጸምበት ማህበር ነው። ማህበሩ የተለያዩ የግብርና ምርቶችን ለተጠቃሚዎቹ ያቀርበ ይገኛል ማለት ነው። እንግዲህ ከሚያቀርባቸው የግብርና ምርቶች መካከል ጥቂቱን ስንመለከት ለምሳሌ ነጭ ጤፍ በኪሎ 94 ብር እየተሸጠ ይገኛል። ከዛ ባሻገር ደግሞ ነጭ ገብስ በኪሎ 57 ብር እየተሸጠ ይገኛል። ነጭ በቆሎ ደግሞ በኪሎ 54 ብር እየተሸጠ ይገኛል። ከዛ ባሻገርም ቀይ ሽምብራ በኪሎ 64 ብር ነው እየተሸጠ የሚገኘው። ጥቁር ስንዴ ደግሞ በኪሎ 75 ብር እየተሸጠ ይገኛል። ከዛ ባሻገርም ጥቁር ገብስ በኪሎ 68 ብር ነው እየተሸጠ የሚገኘው። የማህበሩ ዋና ስራ አስኪያጅ አቶ አበዛው ዓለም ወርቁ እንደገለጹልን ከሆነ እንግዲህ ማህበሩ የተለያዩ ምርቶችን ለደንበኞቹ በቀናሽና በበቂ አቅርቦት እያቀረበ ይገኛል። ለህብረተሰቡ አገልግሎት ተመሆናችን አንጻር እና ተቋሙን ሲመሰረት በዛ ደረጃ የተመሰረተ ተቋም ስላልሆነ በትርፍ ጋር የተመሰረተ ተቋም እንዳ አልሆነ ማሳያ ነው። አንዱ ማንኛውንም ሱፐርማርኬት አይታችሁ እንደሆነ ያንዳንዱ ከ200 እና ከ300 በላይ አይተሞች አሉ። እነዚያ አይተሞች ሁላ ቢያንስ ከውጭ ገበያ ከፍተኛ ዲፈረንስ ያለባቸው። ሸማች ህብረት ስራ ማህበሩ ከግብር ነፃ ነው፣ ከቤት ክራይ ነፃ ነው። ለህብረተሰቡ የተመሰረተና ለህብረተሰቡ አገልግሎት ሰጪ ተቋም እንደመሆኑ መጠን ከዚህ ጋር አመሰራረቱም አንድ አይነት የሚያደርገው ገጽታ ስላለ እሱም መነሻ ተደርጎ የተመሰረተ ተቋም እንደመሆኑ መጠን በዛ ደረጃ ነው እያገለገልን ያለን። ያነጋገርናቸው ሸማቾችም እንግዲህ ማህበሩ የሚያቀርባቸው የተለያዩ የግብርናና የኢንዱስትሪ ምርቶች ከውጭ ካለው አንጻር ዋጋቸው ተመጣጣኝ መሆኑና አቅርቦቱም በበቂ ሁኔታ እንዳለ ገልጸውልናል። ጤፍ የምንገዛው እዚህ የተወሰነ ቅናሽ ያለው እዚህ ጋር ሌላ ከውጭ የተሻለ ነው ለማለት ፈልጌ ነው እና ብዙውን ጊዜ እዚህ ሸምታለሁ። ጤፍም ሌሎች ነገሮችም ከገበያው ላይ ከሚገኘው ከውጭ ከሚገኘው እዚህ ቀለል ያለና ለውጥ ያለው ነው ማለት ነው። ዛሬ ያው ዱቄት ፍኑ ዱቄት ሊገዛ ነው የመጣሁት እና ቅናሽ ስላለው እዚህ ለህብረ ስራ ማህበር ያው ለዛ ነው የመጣሁት። አቅርቦቱ በጣም ቆንጆ ነው፣ ሙሉ ነው፣ ያው ተመጣጣኝ ዋጋ ነው። በፈለግነው ጊዜ ማግኘት እንችላለን፣ ጠፍቶም አያውቅም። እኛ የምንፈልገውን ሁሉንም ነገር እናገኛለን። ስለዚህ በጣም ደስተኛ ነን። ከውጭ ካለው ዋጋ በጣም የተመጣጠነና ጥሩ ዋጋ ነው። ለዚህ ነው ከውጭ ይልቅ ወደዚህ የምንመጣው። ከውጭ ያለው ዋጋ በጣም ከፍ ይልብናል። ማህበሩ በተለይም ምርቶቹን በበቂ ሁኔታ ለደንበኞቹ እንዲያቀርብ አሁንም የሚሰራው ስራ ተጠናክሮ ሊቀጥል እንደሚገባ ነው የማህበሩ ስራ አስኪያጅ አቶ አበዛው ዓለም ወርቁ የተናገሩት። በዚህም በተለይም በዩኒየኖች በኩል ያለው አቅርቦት ሊስተካከል እንደሚገባ ተናግረዋል። በአቅርቦት ደረጃ ዩኒየን ነበር እያቀረበልን ያለ ከሶስት ወር ከአራት ወር በላይ ሆኖታል። አሁን ከተማ አስተዳደሩ ላሉ ኤጀንሲም አቅርበናል። ለህብረት ስራ ኤጀንሲም በደብዳቤ አማካኝነት ገልጸናል። ነገር ግን ዩኒየን ላይ ከፍተኛ ተግራሮትና ከፍተኛ ችግሮች አሉ። የአቅርቦት ማነሱም የመጣ አንዱ ከነሱ ጋር ተያይዞ ነው። የከተማ አስተዳደሩ ቀጥታ ሪቨል ፈንዱን ለነሱ ይሰጣል። ሪቨል ፈንዱን ደግሞ አዙዋውሮ ከአምራች ገዝተው ለእኛ ዴሊቨር የሚያደርጉልን እነሱ ናቸው። ዴሊቨር ያደርጉልን ደግሞ ለህብረተሰቡ ተደራሽ የምናደርግ እኛ እንደመሆናችን መጠን የአቅርቦት ማነስ ችግሮች አሉ። ይሄ ደግሞ ዩኒየን የፈጠረው ነው። ዩኒየን ጋር ያለውን ችግር በአፋጣኝ መፍትሄ መምጣት መቻል አለበት። መፍትሄ ከመጣ ግን ያሉ አቅርቦቶችን ለማዘጋጀትና አቅርቦቶችን ለሚመለከተው አካል ተደራሽ ለማድረግ በእኛ በኩል ዝግጁ ነን። ባሉት የሱፐር ማርኬት አማራጮች የተለያዩ የኢንዱስትሪ ምርቶችን ለተጠቃሚዎቹ እያቀረበ ይገኛል። ማህበሩ ያለውን አገልግሎት ይበልጥ ለማጠናከርም የተለያዩ ስራዎችን እየሰራ እንደሆነ ተገልጿል።
ቲቪ አመሻሽ እስከ 3 ሰዓት ድረስ እንከተላለን። አሁን ደግሞ በቀጣይ 3 ቀናት የሚኖረውን ያየር ኔታ ነው መንከታተለው። አዎ ከጥቂት መልክቶች በኋላ ደግሞ በመራፍ 2 እንመለሳለን። አሁንም አብራችሁን ቆዩ።